የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ የከተራና የጥምቀትን በዓል በሰላም ለማሳለፍ በሚል የጥምቀትን በዓል ለሚያስተባብሩ ወጣቶች የገንዘብ ማስጨበጫ መድረክ አካሂዷል። በአደባባይ የሚከበሩ በዓላት ሲከበሩ ወጣቶች በዓሉ በሰላም እንዲጠናቀቅ ድርሻቸውን ሊወጡ እንደሚገባ የገለጹት በአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊ ጥበቡ በቀለ ናቸው። የጸጥታ ስራ ከፖሊስ ከሚመለከታቸው የጸጥታ አካላት ጋር ወጣቱ ተቀናጅቶ ተደራጅቶ ደንብ በሚኖርበትም አካባቢ ታቦታት በሚያድሩበት በዓሉ በሚከበርበት በሚያልፍባቸው አካባቢዎች በሙሉ በሰላም እንዲከበር ከማድረግ አንጻር የበኩሉን አስተዋጽኦ እንዲያደርግ ለማድረግ ባለፈው አንድ ወር ጊዜ ውስጥ እስከታች እስከ ብሎክ ድረስ የዘለቀ ከ200,000 በላይ ወጣቶችን የማወያየት ስራ የሰራንበት አግባብ ነው ያለው። በበጎ ፈቃደኝነት ደግሞ በየአካባቢያቸው በተለይም በሰላም ሰራዊት ውስጥ ተደራጅተው የሚሰሩ በርካታ ወጣቶች አሉ። የአዲስ አበባ ወጣቶች ቢሮ ዋና ጸሐፊ በበኩላቸው በዓላቱ በሰላም እንዲያልፉ ማህበራቸው የተለያዩ ቅድመ ዝግጅቶች ችን ሲያከናውን መቆየቱን ገልጸዋል። ከቅድመ ፕሮግራሙ ከመጀመሩ በፊት ለዚህ በዓል የተዘጋጁ ቦታዎችን ምን እናደርጋለን? ጽዳታቸውን፣ ለዚህ በዓል አከባበር ምቹ መሆናቸውን በኦርቶዶክስ እምነት ተከታይ ወጣቶች ብቻ ሳይሆን ሙስሊሙ፣ ፕሮቴስታንቱ፣ ካቶሊኩ ሁሉንም አካተን ጃልሜዳን ጨምሮ በከተማችን ያሉ ማክበሪያ ቦታዎችን በጽዳት አድርገናል። በእለቱ ደግሞ ይሄ ፕሮግራም በሚካሄድበት ሰዓት ደግሞ በሰላም እንዲከናወን ይሄ በዓለም ቅርስነት የተመዘገበ ጉዳይ ነው። ከውጭ የሚመጡ እንግዶች አሉ። እንግዶቹ ሲመጡ ሀገራችን ገቢ ታገኛለች። አክሎም የአንድ ሀገር መሰረት ወጣቱ ትውልድ በመሆኑ ወጣቱ እንደ ሀገር ያለበት ጥያቄ ሊመለስለት እንደሚገባና ሀገራዊ ጉዳዮች ላይም ተሳትፎ ሊረጋገጥለት እንደሚገባ ለአሻም ገልጸዋል። በመሰረቱ በጥቅሉ ወጣቶች ልክ እንዲህ አይነት በዓል ሲከሰት የችግሩ ተጋላጭ ይሆናሉ ተብሎ የሚታሰበው እንዳለ ሆኖ እንዲህ አይነት በዓላቶች ወይም ጉዳዮች በሚከሰቱ ሰዓት ላይ ወጣቶች ለምን የዚህ ተጋላጭ መሆን ቻሉ የሚለውን መፍታት ደግሞ አንዱ አስፈላጊ ጉዳይ ነው የሚሆነው። ወጣቶች ጥያቄ አላቸው፣ ማህበራዊ ጥያቄ አላቸው፣ ፖለቲካዊ ጥያቄ አላቸው፣ የኢኮኖሚ ጥያቄ አላቸው። የእኛ ጥያቄ የሚፈታው በአግባቡ ማድመጥ የሚችል ተቋም ሲኖር በሰላም ነው መፈታት የሚቻለው የሚል አቋምና ትክክለኛ አካሄድ ስላለ ነው። በዓላቱ በሰላም እንዲያልፉ የሁሉንም መረበረብ ይጠይቃል ያሉ ሲሆን በዓሉን ስናሳለፍ በአብሮነት መንፈስ ሊሆን ይገባል ሲሉም ገልጸዋል። እያንዳንዱ አካል ይሄ ወጣት በጎ ፈቃደኛ ነው፣ በቅጥር በደሞዝ አይደለም ይሄን እያደረገ ያለው። እንደ ሀገራዊ እንደ አንድ ተቋም እንደ ግለሰብ ኃላፊነቱን ነው እየተወጣው። ይሄንን ደግሞ በጥቅል የሚመሩ ተቋማቶች ደግሞ የየራሳቸው ኃላፊነት አለባቸው። መንግስት በዓሉ በሚከበርባቸው ሁኔታዎች ላይ ትክክል አይደሉም ተብሎ የሚታሰቡ ነገሮችን አስቀድሞ የማሳወቅ ሚዲያዎች ተደራሽ የማድረግ የጸጥታ ኃይሉ ተገቢ አይደሉም ብሎ የሚያስባቸውን ነገር ቀድሞ ለሚመለከተው ማህበረሰብ ማድረስ መቻል አለበት። በእለቱ የሚመጡ አዳዲስ ነገሮች ህብረተሰቡን የሚረብሹ ስለሆኑ አስቀድሞ ማሳወቅ ነው። በእለቱ መፈታት ያለበትን ደግሞ በሰላም በውይይት በተረጋጋ መልኩ መንገድ ላለባቸው ሰዎች ማሳወቅ ይጠበቅባቸዋል። ይሄ በዓል የሁሉም ኢትዮጵያዊ በዓል ሙስሊም ወጣቶች፣ ወንድሞች፣ ሴቶች አብረው መጥተው በዓሉን እንደዚህ አይነት የመቻቻል የመከባበር ሁኔታዎች ሰላምን፣ አንድነትን ሁሉም የየራሱን ባህል የየራሱን እምነት ይዞ መሄድ የሚችልበት በዚህ መሀል ደግሞ መከባበርና መቻቻል የሚቻልበትን ሁኔታ እየፈጠሩ ከመሄድ አንጻር ትልቅ ቫሊዩ አላቸው። ስለዚህ ይህም በዓል አጣ ሲሆል ቀጣይ የሚኖሩ ሌሎችም በዓላት የሚሆኑ ሲሆል ከተማችንም ሰላም ሆነ ሀገራችንም ሰላም ሆና እንድትቀጥል ከማድረግ አንጻር ከህፃን እስከ አዋቂ ከምሁር እስከ ሌላ ሁሉም አካል የየራሱ የሆነ ትልቅ ሚና አለው።